ሰላም የተወደዳችሁ ዛሬ የሚገርም ነገር ነው። አብራችሁኝ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። ዛሬ እኔ በጣም ኤክሳይት የሆንኩበት ቀን ነው። ሲልቨር ፕሌቴን የማገኝበት ነው። አሁን ቀጥታ ከመኪናዬ ልወርድ ነው። ዓለም ሲኒማ አንደኛ ፎቅ ላይ ዩፒኤስ አለ። ከዛ ነው ከአሜሪካ ተልኮ የመጣው። ስለዚህ እጅግ በጣም ደስ ብሎኛል። ይሄ ደግሞ እንደምታውቁት የእናንተ ነው። ምክንያቱም ያለ እናንተ ድጋፍ ይሄ በየትኛውም መልኩ ሊመጣ አይችልም። ስለዚህ የኔ ኃይለኛ ጥረት ሳይሆን የእናንተ ድጋፍና ከጎኔ የመሆን ጉዳይ ነው ይህንን ሲልቨር አዋርድ ፕሌቱን እንዳገኘው ነው። እጅግ በጣም ደስ ብሎኛል። እንግዲህ ገና እየሄድኩኝ ነው። እንደምትመለከቱት ያለሁት ያው ዓለም ሲኒማ ነው ያለሁት። ዓለም ሲኒማ ነው ያለሁት ቦሌ ማለት ነው። ስለዚህ አንደኛ ፎቅ ሄዳለሁ። ከዛ በኋላ አብረን እንመለከታለን። ቤት ከገባው በኋላ አብረን ከፍታለን። አብራችን ሁኑ። እንደምትመለከቱት ፕሌቱ ይሄው ተቀብያለሁ ከዩፒኤስ። ወደ ቤት እንገባና እንመለከተዋለን። እጅግ ደስታ እየተሰማኝ ነው። የዩቲዩብ ተገኝቷል። እንደምታዩት ነው አድራሻ። ስለዚህ አሁን ወደ ቤት ሄጄ ሙሉን አብረን እንመለከታለን። ወደ መኪና ጉዞ አብራችሁን ሁኑ። እቤት ገብቼ ለማየት እኔ ራሱ ጓጉቼ ነበር። አሁን አብረን እንመለከተዋለን። እጅግ በጣም የከበረ ለሁሉም ምስጋና አለኝ። አሁን ወደ 130,000 ሰብስክራይበር አለ። ግን 100,000 ሰብስክራይበር ስላገኘው ይሄ ሲልቨር አዋርድ ተሰጥቶኛል። እጅግ በጣም አመሰግናችኋለሁ ለሁላችሁም ማለት ነው። የእናንተ ድጋፍ ካጠገቤ ሲሆን ነው እንደዚህ አይነት የሚያማምሩ ሽልማቶች የሚሰጡትና እጅግ የከበረ ምስጋና አለኝ። አብረን እኒ ሁላችሁም የደስታዬ ተካፋይ እንደሆናችሁ አውቃለሁ። ዛሬ ደስታዬን ከናንተ ጋር አብሬ ባጣጥመው እጅግ ወዳለሁ። እንደምትመለከቱት እዚህ ጋር ዩቲዩብ ይላል። ይሄ ነገር ሶሻል አዋርድ ነው የሚለው። ከፍተን አብረን እንመለከተዋለን። አብራችሁኝ እስከ መጨረሻ እንደምትሆኑ ተስፋ አደርጋለሁ። እጅግ በጣም ደስ እያለኝ ነው። እንደምታዩት እንደዚህ ነው። ተከፈተ ዋው እንዴት ያምራል! presented to Ermitheethiopia ይላል። for passing 100 subscriber ይላል YouTube። Oh my goodness. ይሄ ነገር የሆነ ተጣማ ነገር አለው።
እንደሚታያችሁ ተስፋ አደርጋለሁ። ዋው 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 እንዴት አባቱ ያምራል። እዚህ ጋር ሃንግ ኦ ማይ ጉድነስ ቴንክ ዩ ለሁላችሁም እጅግ የከበረ ምስጋና አለኝ። በትክክል ይታያችኋል ብዬ ተስፋ አደርጋለሁ። እንደምትመለከቱት እዚህ ጋር ermitheethiopia ይላል for passing 1000 ሰብስክራይበር ስላለው ዩቲዩብ ይላል ለermitheethiopia ይላል። እጅግ በጣም ያምራል። ከበድ ትንሽ ይላል። ይሄ የዩቲዩብ ሎጎ አለው። ዋው እንደምትመለከቱት እዚህ ጋር ሃንግ ማድረግ ያለው መስቀል ይቻላል። ይሄ ነገር አዲሱ ሞዴል ነው ማለት ነው። በጣም ያምራል። እጅግ የከበረ ምስጋና አለ ለሁላችሁም። እኔ በጣም ደስ ብሎኛል። እናንተም ደስ እንላችሁ ተስፋ አደርጋለሁ። ምክንያቱም ያለ እናንተ ይሄ መምጣት አይችልም። ስለዚህ እጅግ የከበረ ለድጋፋችሁ ሁሌ ከዚህ በኋላም ስለምትደግፉኝ ሰዎች እጅግ የከበረ ምስጋና አለኝ። በጣም ነው በጣም ደስ ነው ያለኝ። Congratulations on your subscription milestone ይላል። We are honored to take part of recognition። በጣም እኔም ደስ ብሎኛል እውቅና ስለሰጣችሁኝ ማለቴ ነው። በጣም አመሰግናለሁ ለዩቲዩብ ካምፓኒዎች። በእውነት ዩቲዩብ ክሬተር ስቱዲዮ ውስጥ የሚሰሩ ቲሞች እጅግ በጣም ሃምብል በጣም ቅኖች ናቸው። እያንዳንዱ ኢሜይልን የምልከውን ኢሜይል ወዲያው ነው ሪስፖንስ የሚያደርጉት። ቀደም እንዳያችሁት በዩፒኤስ ነው የላኩልኝ እና 3 ቀን ባልሞላ ውስጥ ነው እጄ ውስጥ የገባው። እኔ እንዴት አድርጌ መናገር እንደምችል አላቅም፣ ግን እጅግ በጣም ደስ ብሎኛል። እንግዲህ ከዚህ በኋላ እዚህ ጋር ተሰቅሎ ታይቷላችሁ። በጣም ነው የወደድኩት። እስቲ ቀረብ አድርጌ ላሳያችሁ። ደስ ብሎኛል። እጅግ ደስ እንደሚላችሁ ተስፋ አደርጋለሁ። ምክንያቱም ሁላችሁም የደስታዬ ተካፋይ ስለሆናችሁ ስለማቅም እያንዳንዱን ነገር አብራችሁኝ ሆናችሁ እዚህ እንድደርስ ላገዛችሁኝ ሁሉ የከበረ ምስጋና አለኝ። YouTube creator studio @socialaward@.com አመሰግናችኋለሁ። በጣም አመሰግናለሁ። ብቻ ወድጄዋለሁ በጣም። በ1 ሚሊዮን ሰብስክራይበር እስክንገናኝ ድረስ የምወዳችሁ ተመልካቾቼ እዚህ ስላደረሳችሁኝ አብረን ወደፊት ደግሞ ትልቅ ቦታ እንደምንደርስ ተስፋ አደርጋለሁ። እጅግ የከበረ ምስጋና አለኝ። እንደሁሌው አዳዲስ ሆናችሁ ሰብስክራይብ አድርጋችሁ ermitheethiopia ላይ አስተያየትም ሐሳብም የምታስቡትን ነገር ማካፈልም ትችላላችሁ። ግን ለሁላችሁም ይህን ደስታ እንዳገኝ አብረን እንድንደሰት ስለሆነ እጅግ አምላኬን አመሰግነዋለሁ። እግዚአብሔር ይስጣችሁ። ሰላም ለእናንተ ይሁን። ሁሌም አብራችሁኝ ስለሆናችሁ የከበረ ምስጋና አለኝ። ደግሜ የምለውን አላቅም። ስለዚህ እንግዲህ ዛሬ እቺን ነገር አቀፍ አድርጌ ለማንኛውም ስለነበራችሁ አብራችሁኝ ስለሆናችሁ አመሰግናችኋለሁ። በጣም አንዳንዴ ቴንኪው በጣም እግዚአብሔር ይስጥልኝ አመሰግናለሁ ምናምን ትንሽ ያንሳልና በጣም የማይቆም አመሰግናችኋለሁ። ስለዚህ አብራችሁኝ ስለሆናችሁ እውነት አመሰግናችኋለሁ። አዳዲስ ከሆናችሁ ግን ይህን ያያችሁ ካላችሁ ሰብስክራይብ አድርጉና የermitheethiopia ቤተሰብ በመሆን የተለያየ መረጃዎችን እናገኛለን። ቴሌግራም አለኝ፣ ዋትስአፕ ግሩፕ ውስጥ እዛ ውስጥም ሄዳችሁ ማየት ትችላላችሁ። ermitheethiopia ፌስቡክ ፔጅም አለኝ፣ እዛም ሄዳችሁ የተለያዩ ነገሮችን ማድረጋቸውን መመልከት ትችላላችሁ። ግን ስላሁኑ የከበረ ምስጋና አለኝ። ሰላም ማችሁ ይብዛ። ሰላም ሁኑ።